ስማ ምን እንደም ትፈልገው ከሷ I want to kill ለመግደል okay I want to kill her እንግሊዘኛ ምንናገር አጋ I want to kill her you want to kill her ምን አንተ ካላስ انا ببركه ይሄኛውን ክሎም ክሎም ፕራይ ፕራይ ካላስ ብቻ አንተ መግደል ትፈልጋለህ አይ ዋን ቱ ኪል ቱ ናይፍ አይ ዋን ቱ ኪል ሺ ኢዝ ኖት ዳይ አይ ስታርት ቱ ማች ታይ ይሄኝ ነው ይሄኝ ነው አልቻልክበትም አልቻልክበት ሎክ ያ ሎክ ያ ሎክ ያ ሎክ ፍሪ ሂድ በኢየሱስ ስም ኖ ሞር ኪል ተነሽ እቴ ማይኖ ፍሬክስታ ፍሪዲ ማን ነው ስምሽ ስምሽ ማን ነው ይርጋለም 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 ማን ነው ስምሽ ይርጋለም ነው ስምሽ ጌታ ኢየሱስ ይባረክ ከየት ሀገር መጣሽ ከሊባኖ ከመጣው ሳምንቴ ነው አንድ ሳምንት ለምን መጣሽ ከሊባኖ ነው ልጆች ሶስት አመት ሆኖኛል ወደ ጌታ ከመጣውና ጌታ እየመሰከርኩ ብዙ ቤተሰቤን ወደ ጌታ አዘዋረባ ሀገር እያመጣው ነው እዛ ደንነት አስተምሬ እነሱ ነው ስጠምቃለሁ ብዬ ነው የመጣሁት ደንነት አስተምራቸው ልታስጠምቂያቸው መጣሽ አዎ ጌታ ደሞ እዚ አንቺና አሜን እሱ ደሞ እዚ ለአጠምቃ ተበቃት ማለት ነው በመንፈስ ቅዱስ አሜን ታድለሻል አንቺ አንቺ ታድለሻል ምክንያቱም እነዛን ለማስተማክ ስትመጪ አንቺ እዚ ልታስተምቂያቸው እስቲ ፕሮግራም ልካፈል ብለሽ ስትመጪ እሷ ውስጥ ራሱ ያለውን ዘንዶ ቆያልና ገዳዩን ገደለልሻል አሜን አይቸካለሁ አሜን አይቸካለሁና አንድ ቀን ሴትዮ በጣም ትረብሸኛለች እቤት መጣክ ሶፋው ላይ ተኛከና ፍሪጅ ውስጥ ያለውን አትፍሪ አልከኝ በቃ እኔ ፕሮፊት ደረሰ በጣም እኮ ነው ሞድክ ብዬ ጫማከን እኔ ነኝ ማጠልቅልክ ብዬ ጫማን ሳጠልቅልክ አየው ማለት ነው ሶፋ ላይ ተኝቻለሁ ፍሪጅ ውስጥ ያለውን ማርት እንዳትፈሪ አልከኝ ማለት ነው በልምሻዬ በልሜ ስለዚህ ቆይ እዛ ቢሄድ ይሻላል ብለሽ የሆነ ነገር አለ ብለሽ መጣሽ እኔ ወድካለሁ በዩቲዩብ ያየው ዋይፋ ለሌላቸው ሰዎች ትምርትክንም ፈውስንም ዳውንሎድ አርግቼ ዋይፋ ስላልልካለሁ አው እና አገልግሎት ጀምረሻል አው አጨብጭቡላ እሷ አገልግሎት ታገለግላለች ኢየሱስ ደግሞ አሁን እሷን አገለግላል አሜን አሜን ይወልሽ አንቺ ታላቅ አገልጋይ ነው የምትሆኚ አሜን ያ አገልግሎት ከዚህ በኋላ በኃይል ይሰፋል አሜን ግን የሚገርመው ነገር ላይሽ ላይ እገላለሁ ሚል አውሬ ነበር አንቺ እገላለሁ ስለዚህ ይሄ መንፈስ አሁን ከላይሽ ላይ ውልቅ ብሎ ወጣ ለሊት ራሱ ቢላይ ዘው ሊያርዱ ልጄንም ባለንም ስከለክል ዘርበ ይያለኝ ባላለኝ ልጄ ትምርት ሄዷል ማነው ስሙ አባይ አባይ ልጄ አባይ ልጄን እናሱን ወደ ወላ ይከለከሉ ልጅሽ ወጣል ትምርት ሄዷል እሱ ኦኬ አባይ ነው አጨብጭቡልላ አባይ እልልታ ያለው ሲከፍ ከበር አለ ገና አሁን ቀባት አለ ገና አሁን ሹመት አለ ገና አሁን ገና የታደለ ከበር አለ ገና አሁን ቀባት አለ ገና አሁን ሹመት አለ ገና አሁን ገና ገና ይደገም እስኪ ከበር አለ ገና አሁን ቀባት አለ ገና አሁን ሹመት አለ ገና እግዚአብሔር ይመስገን እቺ ልጅ ሚስት ነች አዎ ኢየሱስ ይባረክ አሜን እንዴት እንደመጣችሁ ንገረኝ እስቲ የመጣ ነው ጧት እንደድንገት ነው ትላንትና ዛሬ እግዚአብሔር ሰው ጋር እንሄዳለን እሺ አለችኝ እሺ እንሄዳለን ደስ ይለኛል አልኳት ኦኬ ማታ ጸሎት እያደረግን ነበር እሺ የሆነ ልጅ ጸልይልን ምናምን ብለነው እሱ እየጸለየ ነበር እሺ ነገ አዲስ ምራፍ አዲስ ቀን ነው አለን አዲስ ቀን ነው አዲስ ምራፍ ነው ብሎ ነገራችሁ ብሎ ነገረን ያው ጀመረ ሲለነሽ ብለን ተቀበለን እሺ ሃሌሉያ ብለን መጣ ዛሬ ይሄው ብርሃኑ አውሪው ተሰባ አሜን ጌታ ስሙ ይባረክ ስማ አባይ አቤት እሷ አጋንንት እንደዚህ ጮህላታል ብለ ተጠብቀ መተነበር ወይስ አረ በፍጹም ልንመጣ ልንገለገልና ልንኔ ነው ልትገለገሉና ልትሄዱ ነው እሷ ታገለግላለች አሃ ስለምታገለግል እንዴት በቃ እንግዲህ ምን ይመጣል ምን ጠርጥረ ነበር ምንም አልጠረጠረም እኮ እንደዚህ ቆን እየጠረጠረም አጠገብ ያለውን ሰው መጀመሪያ ውስጥ ያለው ነገር መጣራት አለበት በሉት
እነሱ ምንም አልጠበቁም። ያው አባይ ምን ይላል? እኛ ተገልግለን ለመሄድ ምክንያቱም እሷ ምን ነች? አገልጋይ ነው። አዎ አንዳንዶች እንደዚህ ከክርስቲያን ላይ ያሉና አሁን ደግሞ እንዴት ከአገልጋይ ላይ ያሉ ይከራከሩናል። ከአገልጋይም ሆነ እኔ ምን አቀላለሁ? እኔ ጠራለሁ ካለበት ጨዋለሁ አለቀ። ጌታ ይባረክ። ደስ ብሏል አባይ? በጣም ማን ነው ስሙ? በጣም እንኳን ደስ አለሽ ይርጊዬ። አንቺ ላይ ያለው አውሬ ወጣ። አሜን። ተመታ። አሜን። ነፃ ነሽ። አሜን። ደስ ብሏል አባይ? በጣም ደስ ብሎኛል። አገልጋይ ነው ክርስቲያን ነው ውስጥ ካለ መውጣት አለበት። አንድ ነገር ልንገራችሁ እንዳይምታታባችሁ፣ በእውነተኛ ክርስቲያን ላይ አጋንንቶች አይገቡም አይኖሩም። ነገር ግን ገና ጌታን ስትቀበይ ወይም ስትቀበል ዴሊቨራንስና ሳልቬሽንን ሰው አለየም። ነፃ መውጣትና ደህንነት በጣም ይለያያል። ነፃ ስትወጣ የምትወጣው ከነፍስ ስራት ነው። ስትድን የምትድነው በመንፈስ ነው የምትድነው። አጋንንት የሚቀመጠው ነፍስ ላይ ነው፣ ደም ላይ ነው የሚቀመጠው። ስለዚህ ሰው ነፃ ሳይወጣ ይቀመጥና 20 ዓመት ቆይቶ ድንገት ከባድ የእግዚአብሔር እሳት ያለበት ቦታ ሲሄድ ኦ ብሎ ሲወጣ 20 ዓመት ክርስቲያን ነበርኩ እንዴት አለብኝ ይላል። መጀመሪያ መቼ ነፃ ወጣ? ስለዚህ አንድ ሰው ከዳነ በኋላ በደንብ ስሙኝ፣ አኖይንቲንግ ቲቪ ቻላ ያለ የምታዩ ከዳናችሁ በኋላ ደህንነታችሁን እንደተቀበላችሁ ዴሊቨርድ መሆናችሁን ነፃ መሆናችሁን እርግጠኛ ሁኑ። አለበለዚያ ደህንነት ተቀብላችሁ 3 ዓመት 30 ዓመት ከተቀመጣችሁ በኋላ አጋንንት ቢወጣባችሁ ኦልሬዲ መጀመሪያ አጋንንት ስላለባችሁ ነው እንጂ ክርስቲያን ስለሆናችሁ አይደለም አጋንንት የገባባችሁ። አንዳንድ ሰው ነብዩ ዝም ብሎ ከእንትን ላይ አጋንንት ይወጣል። አዎ ይኸው ብዙ አሳይ ወንጌላዊ መጥቶ አጋንንት ወጥቶለታል። ነብይ የሚባል ሰው መጥቶ አጋንንት ወጥቶለታል። ምንም ያስደንቅ ነገር የለም። አሁንም በዚህ ሰዓት ይህን ፕሮግራም የምታዩ እንደ ታሰራችሁ ታውቃላችሁ። አንዳንዶቻችሁ እማትመጡት እዚህ ስለምትፈሩ ነው። ኑ ነፃ ውጡ፣ አለበለዛ የገባው ይሄ አጋንንት ይበላሃል። እጆቻችሁን አንሱና ጌታ ሆይ በሉ፣ ነፃ ስላረከኝ አመሰግናለሁ። አያ አባይ እውነቱን ተናገር። የመጣ ነው አምልከን ደስ ብሎን በቃ ልንሄድ ነበረ። ምክንያቱም እሱ አገልጋይ ነው፣ እንዴት ይጠበቃላል? ነገር ግን ኢየሱስ ይወዳታል ይችል ልጅ። መንፈሱ ከላዋ ላይ ወጣ። ጉባኤ ላይም ሳገለግል ግሩፕ አለንና ታለብኝ ይውጣ። እኔ በእግዚአብሔር መንፈስ መኖር ነው የምፈልገው እንጂ ተዳቢሎስ ጋራ እና እግዚአብሔር መንፈስ አንድ ላይ ማገናኘት አልፈልግም። ካለብኝ ይውጣ። የሚመጣ አገልጋይ ጉድለቴን አያለ መንፈስ ቅዱስ አለብሽ ከሚለኝ ያንን ይስበርና እግዚአብሔር መንፈስ ያጽናልኝ ነው ምለው ማለት ነው ሳስተምር ራሱ። እና አሁንም ፕሮፌት ደረሰ መጥቶ ስለ አንንት ኦይን ሲል ፕሮፌት ተመቀባትክ በፊት ውስጤ ሼክ የሚያረገኝ ነገር አለ ልቤ ላይ አስወጣልኝና ቀባኝ እያልኩ እያለቀስኩ ነበር። በእውነት አዛ ጋር ቁጭ ብዬ አው በቃ መፈወስ ልቤ ያለበት ሳትፈውሰኝ አትቀባኝ እኔ ከኔ ጋር አጋንንት ሄዶ ለምን ሰው ላይ ይፈውሳል ብዬ እያልኩ ነበር ቁጭ ብዬ ማለት ነው። በቃ ፈውሰኝ እንዴ ንጹልሁን ምን እንዳለብኝ ሼር ምሆነው እኔ ላገልግል ምን እንዳለብ ምን እንዳለብ አጀምሩላ ስለዚህ ስናገለግል አለባችሁ ወይን ሲያስታውቃችኋል ስንጸይ አገልጋይ ነኝ ይላሉ። አገልጋይ መሆን ሰይጣን አይፈትንም ማለት አይደለም። ተፈወሱ፣ በቃ ከእግዚአብሔር ጋር ኮንታክት አድርጉ። ሰይጣን መንግስት አይገባም፣ በቃ የእግዚአብሔር መንፈስ ብቻ ያለበት ነው ወደ እግዚአብሔር የሚሄደው ብዬ ነው የምለው። በቃ በጣም እግዚአብሔር ይባርክሽ። ነይ እዚች ጋር እህቴ ነይ። አይ አኖይንት ዩ። ከዚህ በኋላ አንቺ ይሄንን እርኩስ መንፈስ እያባረሽ በስልክ ይሁን በምን መመንቀር ብቻ ነው። አሜን። አገልግሎትሽን አሰፋለሁ። አሜን አሜን አሜን። ከኋላው አሁን ታንክ ዩ ጂሰስ ታንክ ዩ ጂሰስ። አሜን። ከፋት ደስ ይላችሁ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።